ተማሪዎች አሁን ደግሞ የአብሶሉት ቫሉዩ ውጤቶችን እናወዳደራለን እንግዲህ ከነዚህ መሀል ትልቁ የትኛው ነው የተባል ነው ከኔጌቲቭ ዘጠኝ አብሶሉት ቫሉ የኔጌቲቭ ዘጠኝ አብሶሉት ቫሉዩ እና የኔጌቲቭ ሰባት አብሶሉት ቫሉዩ ቢወዳደር የሚበልጠው የትኛው ነው የተባል ነው እንግዲህ እኛ እንደምናውቀው የኔጌቲቭ ቁጥር እቺ ቁጥሯ በጨመረች ቁጥር ዋጋዋ እየቀነሰ ነው የሚሄደው አይደለ ነገር ግን አብሶሉት ቫሊዩ ውስጥ ስትገባ ግን ሌላ ታሪክ ነው ስለዚህ አብሶሉት ቫሊዩ ማለት ምን ማለት ነው ተባብለን ነበር ከዜሮ ምን ያህል እንደሚርቅ የሚያሳየን የሂሳብ ሀሳብ ነው ስለዚህ የኔጌቲቭ ሰባት ሰባት እዚህ ጋር ናት አይደለን ኔጌቲቭ ሰባት እዚህ ጋር ከሆነች ከዜሮ ምን ያህል ትርቃለች ይህን ያህል ትርቃለች አደለ ከዜሮ ይህን ያህል ትርቃለች ከዛ ደግሞ ያው ኔጌቲቭ ዘጠኝ ደግሞ ኔጌቲቭ ዘጠኝ ደግሞ ምን ያህል ትርቃለች ከዜሮ ኔጌቲቭ ዘጠኝ ደግሞ ይህን ያህል ነው አይደለም ትርቀው አሁን እኛ የተጠየቅ ነው ከዜሮ የትኛው ነው የሚበልጠው ስንባል ከዜሮ በጣም የሚርቀው የትኛው ነው እንደማለት ነው የትኛው ነው በጣም የሚርቀው ኔጌቲቭ ዘጠኝ አይደለም ስለዚህ የኔጌቲቭ ዘጠኝ አብሶሉት ቫልዩ ከኔጌቲቭ ሰባት አብሶሉት ቫልዩ ይበልጣል እንግዲህ ለዛ ነው ችኛዋን ምልክት የምናደርገው አይደል ምልክት አፏን ወደ ከፈተችበት ስናዝነብላት አፏን ስትከፍት ወደዚህ ይሄ ነው የሚበልጠው ማለት ነው እናም ውጤቱ የኔጌቲቭ ዘጠኝ አብሶሉት ቫሊዩ ያው ዘጠኝ ነው እንደምናውቀው አይደለም የኔጌቲቭ ሰባት ደግሞ አብሶሉት ቫሊዩ ሰባት ነው ስለዚህ ያው እንደምናውቀው ዘጠኝ ከሰባት ይልቅ ትበልጣለች ተማሪዎች አብሶሉት ቫሊዩ ባይኖርስ ኖሮ ማለትም ኔጌቲቭ ዘጠኝ እና ኔጌቲቭ ሰባት ቢሆን ኖሮ ይህንን ጥያቄ ትታችሁ ይህንን ከነዚህና ከነዚህ ከዚህ ሁለቱ መሀል ትልቁ የትኛው ነው ብንባል ምንድን ነበር የምናደርገው ኔጌቲቭ ሰባት ነው ያ የሚበልጠው ስለዚህ እዚህ ጋር ለስታን የምትለዋን ምልክት እናስቀምጥ ነበረች አፏ ወደዚህ ነበር የሚዞረው ምክንያቱም ይሄኛው ነው የሚበልጠው ነገር ግን አያቸው አብሶሉት ቫሊዩ እንዴት መልስ መቀየር እንደሚችል በዚህ ጊዜ ግን እንዴት ዘጠኝ እንደበለጠ ወይም ያው የኔጌቲቭ ዘጠኝ አብሶሉት ቫሊዩ እንደበለጠ በጣም ጥሩ ተማሪዎች እቺ ምልክት በነገራችን ላይ ግሬተር ነው የምትባለው ይበልጣል እንደማለት ነው ያው ከሰባት ይበልጣል እንደማለት ነው እቺ ምልክት ደግሞ ለስ ዛን ነው የምትባለው እቺ ኔጌቲቭ ዘጠኝ ከኔጌቲቭ ሰባት ታንሳለች እንደማለት ነው ያው ለስ ማለት ማነስ ስለሆነ እዚጋ ደግሞ ግሬተር ማለት ደግሞ መብለጥ ስለሆነ ተማሪዎች አሁን ደግሞ ወደዚህ እንሂድ ከየሁለት አብሶሉት ቫ ወይም አብሶሉት ቫ ኦፍ ቱ እና የሶስት አብሶሉት ቫ ወይም ደግሞ አብሶሉት ኦፍ ትሪ ከነዚህም ከሁለቱ መሀል ትልቁ የትኛው ነው ያው እንግዲህ እንደምናውቀው የሁለት አብሶሉት ቫ ሁለት ነው የሶስት አብሶሉት ቫ ደግሞ ሶስት ነው ከሁለትና ሶስት ስናወዳደራቸው የትኛው ነው የሚበልጠው ሶስት ነው የሚበልጠው አይደለ ስለዚህ ችኛው ምልክት እናደርጋለን ቺ የምትባል ነው ነው ሁለት ከሶስት ታንሳለች የሚለው ነው የምታሳየም ወይም ደግሞ አፏን የምትከፍተው ወደ ትልቁ ነው አሁን ደግሞ እስኪ ሌላ ጥያቄ ደግሞ እኔ ከአብሶሉት ቫሊዩ ኦፍ ኔጌቲቭ ኤት እና ከአብሶሉት ቫሊዩ ኦፍ ኤት መካከል የትኛው ነው ትልቅ የኔጌቲቭ ስምንት አብሶሉት ቫሊዩም ነው ትልቅ ወይስ የፖዚቲቭ ስምንት ነው አብሶሉት ቫሊዩ ትልቅ እንደምናውቀው የኔጌቲቭ ስምንት አብሶሉት ቫሊዩ ስምንት ነው የፖዚቲቭ ስምንት አብሶሉት ቫሊዩም ስምንት ነው እና ስምንትና ስምንት ደግሞ እኩል ናቸው እና የቁጥር መስመራችንም ላይ ያው ይሄ በግምት የተሰራ የቁጥር መስመርም ቢሆን እንግዲህ አብሶሉት ቫሊዩ ስንባል የኔጌቲቭ ኤት አብሶሉት ቫሊዩ ስንባል ከዜሮ ምን ያህል ትርቃለች ኔጌቲቭ ት እንደማለት ነው ስለዚህ ይሄን ያህል ትርቃለች እንኳን ብንል ፖዘቲቭ ደግሞ ይህን ያህል ትርቃለች አይደለም ፖዘቲቭ ስምንት ደግሞ የፖዘቲቭ ስምንት አብሶሉት ቫሊዩ ደግሞ ለማግኘት ምን ማለት ነው ከዜሮ ምን ያህል ስምንት ትርቃለች እንደማለት ነው ስለዚህ ይህንን ታክላለች እነዚህ ያው በአይኔ እንግዲህ እኩል ይመስላሉ አይደለም እኩል ናቸው ብለን መፈረጅ እንችላለን ስለዚህ ኔጌቲቭ ሆን ሆነ ፖዘቲቭም ሆነ አብሶሉት ቫሉ ሲገባ አንድ አይነት ቁጥር ከሆነ በተለይ ኔጌቲቭ እና ፖዘቲቭ ይሄ ምልክቱን ቢለያይ ከአብሶሉት ቫሉ ሲወጡ እኩል ናቸው ማለት ነው ተማሪዎች አሁን ደግሞ የኔጌቲቭ አንድን አብሶሉት ቫሊንና እና ሁለት ቁጥርን እንድናወዳድር ነው የተጠየቅ ነው እንግዲህ ሁለት ቁጥር እቺ ሁለት ፖዘቲቭ ሁለት አብሶሉት ቫሉ ውስጥ አልገባችም ነገር ግን እንድናወዳድር የተደረግ ነው የኔጌቲቭ ዋን ወይም ደግሞ የኔጌቲቭ አንድን አብሶሉት እና ሁለትን ነው ስለዚህ ይሄንን ስናሰላ ምን ይመጣል የኔጌቲቭ አንድ አብሶሉት ቫሉ ምንድን ነው አንድ ነው አይደል ፖዘቲቭ ሆኖ ስለሚመጣ ስለዚህ አንድንና ሁለትን ነው የምናወዳድረው ማለት ነው አንድንና ሁለትን ስናወዳድር ማናት የምትበልጠው ሁለት ናት ምትበልጠው ስለዚህ ምልክታችን ወደ ሁለት አፏን ትከፍታለች ወይም ደግሞ ስድብ መሰላ ይቅርታ ወደ ሁለት ይከፈታል ከዛም በኋላ ያው እንግዲህ ስሙ ለስታን የሚባል ነው ይሄ ምልክት ስለዚህ ዋን ኢዝ ለስታን ቱ ወይም አንድ ከሁለት ያንሳል እንደማለት ነው በጣም ጥሩ ተማሪዎች